ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢትዮጵያ የነበራት ግዙፍ ጦር በአፍሪካ ቀዳሚ የሚያደርጋት ቢሆንም ያ ግዙፍና አፍሪካውያን በጀግንነቱ በብቃቱ የሚያወድሱት የኢትዮጵያ ጦር ከግንቦት 20 1983 ዓ.ም በኋላ ፈርሶ በአዲስ ይተካ። በርካቶች ያ ግዙፍ ጦር እንዴት ወደቀ የሚል ጥናትና ምርምር ያደረጉ ባለሙያዎች እውነታውን እየገለጹ ይገኛሉ። በርግጥም በጦር አደረጃጀት፣ በስልጠና ብቃት፣ በውጊያ ስርዓት የተመሰከረለት ጦር በአንዴ ሲበተን ምክንያቱን ወደ ኋላ ዞር ብሎ መፈተሽና መመርመር ያስፈልጋል። ይህን ጉዳይ ያጠኑትና በሶርቦን መካነ አምሮ የሕግ ምሩቅ የነበሩት ነፍሰሔር ዶክተር ወርቁ ፈረደ እድገት ብሎ ውድቀት የወታደር ሶሻሊዝም በሚለው መጽሐፋቸው ግዙፉ ጦር ለምንና እንዴት ወደቀ ብለው ጠይቀው እውነቱን አወዳደቁን ይህ ነበር ብለው ለታሪክ ካስቀመጡት መጽሐፍ ላይ የተወሰነውን ክፍል እንዲህ እናቀርበዋለን። ግዙፉ ጦር እንዴትና ለምን ወደቀ? በዶክተር ወርቁ ፈረደ። የኢትዮጵያ ጦር ቀላል ጦር አልነበረም። የስልጠና ብቃቱን ወደ ጎን የተውነው እንደሆነ በትጥቅና በቁጥር ከአፍሪካ ምናልባት ግብፅና ደቡብ አፍሪካ ቢበልጡት እንጂ ሌላ የሚስተካከለው አልነበረም። ከመደበኛውና አባት ጦር አንስቶ ሚሊሻውን፣ አብዮት ጥበቃውን አካቶ እስከ ብሔራዊ ወታደር ድረስ የነበረው በቀላል ግምት ከ1 ሚሊዮን በላይ እንደሚሆን አይጠረጠርም። ትጥቁም ሮኬትና ተዋጊ አይሮፕላን፣ ታንክን፣ መድፍን ያካተተ የተሟላና ዘመናዊ እንደነበረ የታወቀ ነው። በማናቸውም ረገድ ከፊት ለፊቱ ቆመው ከሚፋለሙት ጠላቶቹ አንጻር ሲታይ ከፍተኛ ብልጫ ነበረው። ጦሩ የእናት አገሩን የግዛት አንድነትና ነጻነት በመጠበቅ ግዳጅ ላይ የተሰማራ፣ ለእኩልነት፣ ለእድገት፣ ለሰላም የቆመ እንጂ ወራሪ፣ ዘራፊ፣ ሌላውን ለማጥቃትና ለመጨቆን የተሰለፈ አልነበረም። ዓላማው ትክክለኛና ፍትሐዊ ነበረ። ለጥቃትና ለጥፋት የተነሳ አውዳሚ ጦር አልነበረም። ዋና ዓላማው እንደዚህ ቢሆንም ደርግ የስልጣን መሳሪያው አድርጎት ነበረ። ይህ ደርግ የገነባው ትልቅ ጦር አብዛኞቹን የኢትዮጵያ ጎሳዎችና ነገዶች ያቀፈ፣ ሃይማኖትንና ጾታን ያለየ፣ የሁሉም ተዋጽኦ የነበረው፣ በዚህም መላው የኢትዮጵያ ሕዝብ የተወከለበት ነበር። ለኢትዮጵያም አንድነትና እድገት ራሱ ስብጥርነቱ አስተዋጽኦ የነበረው ከመሆኑም በቀር ለዚሁ ዓላማ በቀላሉ የማይገመት መስዋዕትነት ከፍሏል። በየግንባሩ የጦሩ አባሎች አስገራሚ ጀብዶች እንደፈጸሙ ቢታወቅም በተለይ በአንድ ጋዜጣ ውስጥ አንድ በውጊያ ስፍራ ላይ የነበረ አባል የጻፈውን እዚህ ላይ ማስታወስ ተገቢ ነው። ነገሩ የሆነው ከቀይ ኮከብ ዘመቻ በኋላ በ1976 ላይ ሳይሆን አይቀርም። በኤርትራ የሳህል በረሃ ውስጥ ጦሩ ገንጣዮች ዙሪያውን በፈንጅ አጥረው አጠናክረው የያዙትን አንድ የውጊያ ስፍራ ለመያዝ ይነሳል። ጠላት መትረየሱን በገዢ ስፍራ ላይ በዋሻ ውስጥ ተክሎ ፍጹም አላስቀርብም ይላል። ዋናው ነገር ይህ ሳይሆን ወደ እርሱ መጠጊያውን ስፍራ ሙሉ በሙሉ በፈንጂ ማጠሩ ነበር። ብዙ ሙከራ ከተደረገና ጥናትም ከተካሄደ በኋላ ስፍራው በሙሉ ፈንጂ ስለተቀበረበት ከአንድ ነገር በስተቀር ምንም አማራጭ እንደሌለ አዛዡ የበታቾቹን ሰብስቦ ይነግራቸዋል። ፈንጂው ካልፈነዳና መንገድ ካልተከፈተ በስተቀር ምንም ለማድረግ እንደማይቻል፣ ፈንጂውን ለማፈንዳት ደግሞ ሰዎች በላዩ ላይ መሄድ ወይም መንከባለል እንደነበረባቸው፣ አማራጩ ይሄ ብቻ መሆኑን
ይነግራቸዋል። ለዚህ ፈቃደኛ የሆኑ ሰዎች ይጠየቁና 60 ያህል ሰዎች ወዲያውኑ በፈቃደኝነት ይቀርባሉ። በኪሳቸው የነበረውን ገንዘብ፣ የጋብቻ ቀለበታቸውን፣ ሰዓታቸውን አውልቀው ለጦሩ ድጋፍ እንዲሆን ሰጡና በዚያ ጥቅጥቅ ባለፈንጂ ላይ እየሮጡና እየተንከባለሉ ወደ ጠላት በመሄድ ፈንጂዎቹን አፈንድተው ራሳቸው ተበጣጥሰው ብን ይላሉ። በዚህ አይነት መንገድ በወታደሮቹ ፍጹም መስዋዕትነት ጦሩ ጠላትን ከይዞታው አባሮ ስፍራውን ለመቆጣጠር በቅቷል። ሰራዊቱ ይህንን የመሰሉና ከዚህም የላቁ ብዙ አስገራሚና አንጸባራቂ የጀብዱ ድርጊቶችን ፈጽሟል። ለተሰለፈለት ዓላማ ያልከፈለው መስዋዕትነት አልነበረም። እነ ወታደር ዱባለ ናቅፋ ተራራ ላይ ሰንደቅ ዓላማ ከሰቀሉና ስፍራውን ከተቆጣጠሩ በኋላ ወደ ኋላ ተመለሱ ሲባሉና ጓደኞቻቸው እንዲያፈገፍጉ ሲደረጉ እዚያው ደረታቸውን ነፍተው አንገታቸውን ቀና አድርገው የጥይት ዝናብ በጣጥሷቸዋል። ተራራ ቆፍረው የጥይትና የቦምብ ማዓት ይዘው አልበገርም ብለው የሚመጣውን ሰራዊት እስከ ሕይወታቸው ልፈትና እስከ መጨረሻው ጥይት ድረስ የሚፋለሙትን እግር የለሽ የጠላት ተዋጊዎች ቀስ ብለው መሬት ለመሬት ተስበው ሄደው አብረው ተናንቀው አጥፍተው ሕይወታቸውን ያሳለፉ ለወገን ቤዛ የሆኑ ብዙ ቆራጦች በዚህ ሰራዊት ውስጥ ታይተዋል። ከ10ና 15 ዓመታት በላይ ከጦር ሜዳ ሳይለይ በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ፣ በመሃል እየተዘዋወረና እየተወረወረ የተጠየቀውን ሁሉ መስዋዕትነት የከፈለ ሰራዊት ነበር የነበረው። እንደዚህ ያለ ሰራዊት ይሄን የመሰለ ቆራጥና ለማናቸው መስዋዕትነት ዝግጁ የሆነ ጦር እንዴትና ለምን ለዚያ አሳፋሪ ውድቀት ሊዳረግ ቻለ? በሁሉም ረገድ ከጠላቶቹ የላቀ ብልጫ የነበረው፣ በትጥቅና በስንቅ የተጠናከረ፣ ከ50 ሚሊዮን በላይ የሆነ አስተማማኝ ህዝባዊ ደጀን የነበረው ጦር እንዴት ደብዛው እስኪጠፋ ድረስ ሊወድም ቻለ? ምን ነበር የሆነውና የተፈጠረው? እነዚህን ጥያቄዎች የኢትዮጵያ ህዝብና ዓለምም ለብዙ ጊዜ ሲያመላልሱት የቆዩትና ወደፊትም ለረጅም ዘመን አእምሯቸውን ሲቆጠቁጡ የሚኖሩ እንቆቅልሾች ናቸው። እውነት ያ ግዙፍ ጦር እንዴት ወደቀ? ለወገኑ ሰላም፣ ለእናት ሀገር ክብር፣ ለተሰዋ ጀግና አይክበደው መቃብር፣ ዘብ ቆሜ ለድገቷ ቢፈስላት ደሜ፣ ዘላለም ይኖራል ሐውልት ሆኖ ስሜ እያለ እየዘመረ ለኢትዮጵያ ነፃነትና ክብር የተዋደቀው። የግዙፉን ጦር አወዳደቅ በክፍል ሁለት ዝግጅታችን ይዘን እንመጣለን። ምክንያቱ ምን ነበር ብለን እንፈትሻለን። ያ ግዙፍ ጦር የኢትዮጵያ የቀድሞው ሰራዊት ለሀገሩ ታሪክ ሰርቶ ታሪክ አኑሮ በተሰራበት አሻጥር ቢበተንም የሰራው ትልቅ ታሪክ ዛሬም ወደፊትም የሚነገርለት ነውና ለሰራው ሥራ ምስጋናችንን እናቀርባለን። ወታደሩን ክብርና ምስጋና እናቀርባለን። አዲስ 1879